ፕሪቶሪያው የሰላም ስምምነት ጠላት የሆኑ ኃይሎች ግጭት ለመፍጠር እየጣሩ ነው ሲሉ የትግራይ ግዚያዊ አስተዳደር ፕሬዝዳንት ጌታቸው ረዳ ከሰሱ። የትግራይ ክልል ግዚያዊ አስተዳደር ፕሬዝዳንት ጌታቸው ረዳ በደቡብ ትግራይና በሌሎች በኃይል በተያዙ የትግራይ ግዛቶች እየታየ ያለው ክስተት በፌደራል መንግስቱና በትግራይ ግዚያዊ አስተዳደር አሊያም በህዋት ወይም ደግሞ በትግራይና በአማራ ክልሎች መካከል የተፈጠረ ግጭት አይደለም ብለዋል። አቶ ጌታቸው በይፋዊ የማህበራዊ ትስስር ገጻቸው ባሰፈሩት ጽሑፍ ክስተቱ ሁለቱ ወገኖች የፕሪቶሪያውን ስምምነት ተግባራዊ ለማድረግ እያደረጉ ያለውን አዎንታዊ ግንኙነት ለማደናቀፍ የሚፈልጉ የስምምነቱ ጠላቶች ያሏቸው የፈጠሩት ነው ብለዋል። በሌላ በኩል ህዋት ለአራተኛ ዙር በህዝባችን ላይ ግጭት ቀስቅሷል ሲል የአማራ ብሔራዊ ንቅናቄ አብን ከሷል። አብን በወቅታዊ ሁኔታ ላይ ባወጣው መግለጫ ህዋት ከትናንቱ ታሪካዊ ስህተቱ የማይማር በማለት ብርቱ ንቀፋ ሰንዝሯል። የአብን መግለጫ የተሰማው የህዋት ኃይሎች በራያ አላማጣ አካባቢ አንዳንድ ቦታዎችን እየተቆጣጠሩ ነው የሚሉ መረጃዎች መውጣታቸውን ተከትሎ ነው። አብን በህዋት ችግር የአማራና የትግራይ ህዝቦች መላገሪቱና ቀጠናው ችግር ውስጥ እየወደቀ በመሆኑ ይህ ባስቸኳይ እንዲቆም ሲል ተያዘ። ዜና ሰሞኑን በራያ አላማጣ ወረዳ አንዳንድ አካባቢዎች ከተፈጠረው አለመረጋጋት ጋር በተያያዘ በ10,000 የሚቆጠሩ የአላማጣና ኮረም ነዋሪዎች ወደ ቆቦና ሰቆጣ መፈናቀላቸውን ተናገሩ። አንድ ካላማጣ ከተማ ትናንት ወደ ቆቦ የተፈናቀሉና ተፈናቃይ እንዴት ናቸው ያለን አካል የለም በየበረንዳውና በየመንገዱ ተበትነናል ብለዋል። በመንገድ ላይ ከየት እንደተተኮሰ በማይታወቅ ጥይት ተመተው የሞቱ ሰዎች እንዳሉም ተናግረዋል። የወሎ አማራ የማንነትና ወሰን አስመላሽ ሊቀመንበርና የአላማጣ ከተማ ከንቲባ አቶ ኃይሉ አበራ ምንም እንኳን የትግራይ ተዋጊዎች ከተሞችን መቆጣጠር ባይችሉም በየተራሮች አሉ ብለዋል። ህብረተሰቡም ያለውን ስጋት ኢትዮጵያ መንግስት ከተባበሩት መንግስታት ድርጅት ብሪታንያና ሰሜን አየርላንድ ጋር በመተባበር ለኢትዮጵያውያን ተረጂዎች የሚውል ዓለም አቀፍ የገንዘብ ማሰባሰብ መርሃ ግብር ጄኔቫ ስዊዘርላንድ ውስጥ እያካሄዱ ነው። በተያዘው የጎርጎርሳውያኑ 2024 ለኢትዮጵያውያን ተረጂዎች ሰብአዊ እርዳታ ለማቅረብ 3.2 ቢሊዮን ዶላር እንደሚያስፈልገው የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ ዛሬ በመርሃ ግብሩ መክፈቻ ላይ በድጋሚ አስታውቋል። ነገር ግን ሰብአዊ እርዳታውን ለማድረስ ከሚያስፈልገው ገንዘብ ውስጥ እስካሁን ከለጋሾች ማሰባሰብ የተቻለው ከ5% በታች እንደሆነ ዓለም አቀፉ ድርጅት ገልጿል። በዛሬው የጄኔቫው መርሃ ግብር ከለጋሾች ለመሰብሰብ የታቀደው በጣም አስቸኳይ ለሆኑ ሰብአዊ ድጋፎች የሚውል 1 ቢሊዮን ዶላር መሆኑ ነው የተመለከተው። በኢትዮጵያ 4.5 ሚሊዮን የውስጥ ተፈናቃዮችን ጨምሮ ከ21 ሚሊዮን በላይ ሰዎች አስቸኳይ እርዳታ ያስፈልጋቸዋል። የሰብአዊ ጉዳዮች ቢሮ ከአንድ ቀን በኋላ በከፋ የሰብአዊ ቀውስ ውስጥ ላለችው ሱዳን የሰብአዊ እርዳታ ይደርስ ዘንድ የሚያስፈልገውን 2.1 ቢሊዮን ዶላር ለማሰባሰብ ተመሳሳይ መርሃ ግብር ፈረንሳይ ፓሪስ ውስጥ ለማካሄድ በሱዳን ሰላማዊ ዜጎችን ሳይለዩ የሚሰነዘሩ ጥቃቶች የጦር ወንጀልና በሰብአዊነት ላይ የሚፈጸሙ ወንጀሎች ሊሆኑ እንደሚችሉ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ አስጠነቀቁ። በሱዳን ሰብአዊ ቀውስ ያስከተለው ጦርነት አንድ ዓመት ማስቆጠሩን አስመልክቶ መግለጫ የሰጡት ዋና ጸሐፊ ጉተሬሽ ጦርነቱ ከሁለት ተፋላሚዎች ባሻገር በሱዳን ሕዝብ ላይ እየተካሄደ ነው ብለዋል። በጦርነቱ በ10,000 የሚቆጠሩ ሱዳናውያን ለእልቂት፣ በሚሊዮን የሚቆጠሩትን ደግሞ ከቤት ንብረታቸው አፈናቅሏል ያሉት ጉተሬሽ ሰላማዊ ሰዎችን ሳይነጥል የሚደረግ ጦርነት ንጹሐንን ከመግደል ማቁሰልና ማፈናቀል ባሻገር ሕዝቡ በሽብር ውስጥ እንዲኖር አስገድዶታል ብለዋል። ይህ ደግሞ የጦር ወንጀልና በሰብአዊነት ላይ የተቃጣ ወንጀል ነው በማለት ጉተሬስ ገልጸዋል። ከሱዳን የህዝብ ቁጥር 1/4 በሚሸፍነው በምዕራብ ዳርፉር ኤልፋሽር ዳግም ባገረሸውና ብሔርን መሰረት ያደረገው ግጭት እጅጉን እንደሚያሳስባቸው ዋና ጸሐፊው ለጋዜጠኞች በሰጡት በዚሁ መግለጫቸው ጠቅሰዋል። የዳርፉሩ አዲስ ግጭት ወደ ከፋ የእርስ በርስ ጦርነት እንዳይሸጋገርም አስግቷል። የእስራኤል ወታደሮች ደቡባዊ የጋዛ ሰርጥን ለቀው መውጣታቸውን ተከትሎ 1,000 ቶን የሚመዝኑ ያልፈነዱ ቦምቦች በትምህርት ቤቶች ውስጥ ማግኘቱን የተባበሩት መንግስታት ድርጅት የፍልስጤማውያን ስደተኞች ጉዳይ ኤጀንሲ አስታወቀም። የቦምቦቹ መገኘት በሰርጡ በተረጋጋ ሁኔታ እርዳታ ለማድረስ ብርቱ ተግዳሮት ሳያስከትል እንደማይቀርም አስግቷል። የመንግስታቱ ድርጅት የስደተኞች ጉዳይ እንዳለው የእስራኤል ወታደሮች ዋነኛዋን ካን የኑስ ማዕከላዊ ከተማ ክፍል ለቀው መውጣታቸውን ተከትሎ በተደረገ አሰሳ ቦምቦቹ ተገኝተዋል። በአካባቢው በሺዎች የሚቆጠሩ ስደተኞች ምግብና መጠለያን ጨምሮ ለህይወት አድን መሰረታዊ አቅርቦቶች በአስቸኳይ እንደሚያስፈልግም ድርጅቱ አሳስቧል። የመንግስታቱ ድርጅት በቅርቡ ባወጣው መረጃ የጋዛ ሰርጥን ከፈንጂዎች ለማጽዳት በሚሊዮኖች የሚቆጠር ዶላር እንደሚያስፈልግና ምናልባትም ረዥም ዓመታት ሊወስድ ይችላል። በጋዛ ሰርጥ ከ6 ወራት በላይ ባስቆጠረው የእስራኤል ሐማስ ጦርነት
አብዛኞቹ ህፃናትና ሴቶች የሆኑ 33843 ፍልስጤማውያን ተገድለዋል። እስራኤል በጋዛ ሰርጥ እያደረሰች ያለው ጥቃት አሁንም ድረስ አላባ። የአውሮፓ ህብረት በኢራን የድሮን ቴክኖሎጂ ላይ ያነጣጠረ አዲስ ማዕቀብ እንዲጣል ፍላጎቷ መሆኑን ጀርመን አስታወቀች። ጀርመን የህብረቱን አዲስ ማዕቀብ ይጣል ጥያቄ ያቀረበችው ኢራን ባለፈው ቅዳሜ ሌሊት በእስራኤል ላይ መጠነ ሰፊ የድሮንና የሚሳኤል ጥቃት ማድረሷን ተከትሎ ነው። በኢራን የድሮን ቴክኖሎጂ ላይ የሚጣለው ማዕቀብ ለተራዘመ ጊዜ እንዲቆይ ከፈረንሳይና ከሌሎች የህብረቱ አቻዎቻቸው ጋር መነጋገራቸውን የጀርመናዊ የውጭ ጉዳይ ሚኒስትር አናሌና ቤርቦክ ተናግረዋል። ቤርቦክ እስራኤልን ለመጎብኘት ዛሬ ከመነሳታቸው በፊት ለጋዜጠኞች በሰጡት መግለጫ ማዕቀቡን የመጣል እርምጃ በጋን እንደሚወስዱ ተስፋቸውን አጋርተዋል። ይህ በእንዲህ እንዳለ የውጭ ጉዳይ ሚኒስትር አናሌና ቤርቦክ ዛሬ ወደ እስራኤል አቅንተዋል። የውጭ ጉዳይ ሚኒስትሯ ከኢራን ጥቃት በኋላ በእስራኤልና ኢራን መካከል የሰፈነው ውጥረት እንዳይባባስ መከላከል በሚቻልባት ሁኔታ ላይ ከባለስልጣናት ጋር እንደሚነጋገሩ ሮይተርስ ዘግቧል። ኢራን በእስራኤል ላይ መጠነ ሰፊ ድሮንና ሚሳኤል ጥቃት መሰንዘሯን ቀድሞ ካወገዙት ሀገራት መካከል ጀርመን አንዷ ነው። የፕሪቶሪያው የሰላም ስምምነት ጠላት የሆኑ ኃይሎች ግጭት ለመፍጠር እየጣሩ ነው ሲሉ የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ ከሰሱም። የአማራ ብሔራዊ ንቅናቄ አብን በበኩሉ ህወሓት ለአራተኛ ዙር በህዝባችን ላይ ግጭት ቀስቅሷል ሲል ከሷል። ሰሞኑን በራያ ለማጣ ወረዳ አንዳንድ አካባቢዎች ከተፈጠረው አለመረጋጋት ጋር በተያያዘ በ10ሺ የሚቆጠሩ ያላማጣና ኮረም ነዋሪዎች ወደ ቆቦና ሰቆጣ መፈናቀላቸውን ተናግረዋል። የኢትዮጵያ መንግስት ከተባበሩት መንግስታት ድርጅት ብሪታንያና ሰሜን አየርላንድ ጋር በመተባበር ለኢትዮጵያውያን ተረጂዎች የሚውል ዓለም አቀፍ የገንዘብ ማሰባሰብ መርሃ ግብር ጄኔቫ ስዊዘርላንድ ውስጥ እያካሄዱ ነው። በሱዳን ሰላማዊ ዜጎችን ሳይለዩ የሚሰነዘሩ ጥቃቶች የጦር ወንጀልና በሰብአዊነት ላይ የሚፈጸሙ ወንጀሎች ሊሆኑ እንደሚችሉ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ አስጠነቀቁም። እስራኤል ወታደሮች ደቡባዊ ጋዛ ሰርጥን ለቀው መውጣታቸውን ተከትሎ 1000 ቶን የሚመዝኑ ያልፈነዱ ቦምቦች በትምህርት ቤቶች ውስጥ ማግኘቱን የተባበሩት መንግስታት ድርጅት የፍልስጤማውያን ስደተኞች ጉዳይ ኤጀንሲ አስታወቀ። የአውሮፓ ህብረት በኢራን የድሮን ቴክኖሎጂ ላይ ያነጣጠረ አዲስ ማዕቀብ እንዲጣል ፍላጎቷ መሆኑን ጀርመን